ሰላም ቤተሰብ፣ እንኳን ደህና መጣችሁ። የኦቲዝም ኩኪንግ ጆርኒ ዩቱብ ቻነላችን ላይ ዛሬ ላዛኝ መስራት አምሮን እቃ ልንገዛ ወጥተን እንዴት እንደምናደርግ ደግሞ እንዴት እንደምንመርጥ ላሳያችሁ በዚህ አጋጣሚ ይፈልጋለሁ። ኮርስ ስጋ ያስፈልገናል። ግራውንድ ቢፍ ነው የምንመርጠው። ደረስዬ እና ግሪን አፕሉ አሁን ሁለት የተለያየ ቦታ ነው፣ ሁሉን ነገር አንድ ቦታ ማግኘት ስለማይቻል ኦኬ፣ የላዛኝ ቅጠል እዚህ ግሉተን ፍሪ በጣም ጥሩ ነው። ቦይል ማድረግ አያስፈልግም፣ ጥሩ ነው። ግን ኮርን እና ራይስ አለው። ኮርን አንመርጥም፣ ለዳይጀሽን በጣም አስቸጋሪ እህል ነው፣ በጣም ኃይለኛ ስኳር ስላለው። እስቲ ሌላ ስንመርጥ የምናነበውን በጣም መጠንቀቅ አለብን። እዚህ ላይ ራይስ ይላል። ራይስ ፍላወር ብቻ ነው የሚጠቀሙት፣ ሌላ ኢንግሪዲየንት አልተጨመረም። በጣም ጥሩ ነው፣ ይሄ ምርጫችን ይሆናል። ሄጎ ዲርስዬ፣ ቴንክ ዩ። አሁን ዝግጅቱን እንጀምራለን። እንግዲህ በዚህ እንጀምራለን። ዝንጅብልና ነጭ ሽንኩርት ድቁስ ይባላል ተብያለሁ፣ ግን እርጥብ ቅመም ነው የምለው። እና ቲማቲም እናደርጋለን። አንዳንድ ጊዜ በኦቨን ቆዳውን ልጠዋለሁ፣ ዛሬ ግን በሙቅ ውሃ ልጠዋለሁ። እንግዲህ የሁለት ካፕ ያህል ቲማቲም ይሆናል እዚህ ያለው፣ አንድ ስምንት እንደዚህ ነገር ይሆናል ይመስለኛል። ሌላ ሄቪ ክሪም እንጨምራለን። እሱ እናዘጋጀለን። ይሄ እኔ ሬሲፒ ነው እና ጥሩ ጣዕም አለው። ለዳይጀሽን በጣም የሚቀል ነው። ፕላንት ቤዝድ ወተት እና ክሪም ቺዝ ነው የምጠቀመው። መረቅ ለማወፈር፣ ክሪሙን ለማወፈር ይሄንን አልመንድ ፍላወር ጨምራለሁ ማለት ነው። ሀፈ ካፕ ወተት ይሆናል። አሁን ዝግጅቱን ለመጀመር በእንደዚህ አይነት ሁኔታ ኦርጋናይዝ ራሳችንን እናደርጋለን። ግሪን ኦኒየን ነው የምጠቀመው። ሄቪ ክሪም፣ ቲማቲም ተፈጭቶ፣ ነጭ ሽንኩርት ድቁስ እና እንደዚህ እንጀምራለን ማለት ነው። አሁን የኮኮናት ኦይል ነው የምጨምረው፣ አንድ የሾርባ ማንኪያ ወይም ሁለት ሊሆን ይችላል። ሰው ችግር የለውም። እዚ የተፈጨውን ቲማቲም ለአምስት ደቂቃ ያህል ሁሉንም አንድ ላይ እናበስላለን ማለት ነው። እና የአንድ ሾርባ ማንኪያ የሚሆን ድቁስ እንጨምራለን። እሱም ሌላ ሁለት ደቂቃ ይበስላል ማለት ነው። ከዛ እኛ ሚት ቦል አድርጌ ነው የሰራሁት። የሚት ቦል አሰራር እዚህ ዩቱብ ቻናል ላይ አድርጌዋለሁ፣ በምን በምን እንደሚለወስ። ብዙ ጊዜ ለዲሬስ ምርጫ ሰጠዋለሁ፣ ምንድነው መብላት የምትፈልገው ሚት ቦል ወይ እንደዚህ ብዬ ካልኩት ሁለቱንም ብዙ ጊዜ ይለኛል። እና አሁን ሁለቱንም መስራቴ ነው። እዚህ ላይ እንግዲህ መረቁ ላይ ይሄንን ፓርስሊ ጨምራለሁ። ብዙ ጊዜ ለፍሌቨር ነው የማደርገው እና ቤዝል አይገኝም የአሁኑ ሰዓት በዚህ ወቅት ላይ። ስለዚህ በፓርስሊ ተጠቀምኩኝ። እሳቱ ከጠፋ በኋላ ነው ይህን የምጨምረው ጣዕሙን ብቻ ስለምፈልግ። ይሄም ሚትቦሉ ኦሬዲ ስለበሰለ እሳቱ ጠፍቷል። እዛ ላይ እለውሰዋለሁ ማለት ነው። አሁን ላዛኛውን እንደዚህ ነው የምጠቀምበት። ቅጠሎቹን ሰባብሬ ውስጥ ከተዋለሁ። ከፈልጋችሁ ቀቅላችሁ በስርዓት ባለው መስመር እየቆረጣችሁ ማስገባት ትችላላችሁ። ዳዝን ማተር አክቹዋሊም ጥሩም ሊሆን ይችላል። እና ይህንን ላዛኝ ቅጠል ሰባብሬ ስከከተትኩት አንድ ሶስት ወይም አራት ይሆናል ተጠቀምኩት እንደ መረቁ ብዛት ለአስር ደቂቃ ያህል ይበስላል ማለት ነው። ላዛኙ እስኪበስል እንግዲህ ራይስ ስለሆነ በሱ መሰረት ነው ደቂቃውን መቆጥሮ ማለት ነው። እሳቱ ከጠፋ በኋላ ሄቪ ክሪም ክሪማችንን እጨምራለሁ። የፈለጋችሁትን ያህል እዚህ ጋር እንደ አራት ወይም ሶስት ነው የጨመርኩት እና እሳቱ ጠፍተዋል። ዝም ብዬ እንዲዋሃድ ነው። ስለዚህ ገልበጥ ገልበጥ ነው የማደርገው፣ አላምሰውም። ምክንያቱም ላዛኛው እንዲበተን አልፈልግም። እንዳልኩት ቤዝል ወቅት አይደለም። ስለዚህ ፓርስሊ እጠቀማለሁ። በላዩ ላይ አረንጓዴ ነገር በተን ማድረግ ብዙ ጊዜ ስለምወድ ምግብ ላይ እሱን ከትፌ እጠቀማለሁ ማለት ነው። አሁን እንደዚህ ይመጣል። በጎድጎድ ባለ እቃ እንደ ሱፕ አድርገን ስለሚበላ በዚህ መልክ ይመጣል። እንደምታዩት ላዛኛውም ለስለስ ብሏል። እዛ ላይ ችን ብትን አድርገን እንደዚህ አድርገን ክሬሙን በላይ እናደርጋለን፣ ተጨማሪ ማለት ነው። በሌላ እቃ ሲቀርብ ደግሞ እንደዚህ ይመጣል ማለት ነው። ይሄ ስታዩት ላዛኛው ሱፕ ሆኗል። ሌላ ጊዜ በእንደዚህ መልክ ሰርቸዋለሁ። ዙኩኒ በላዩ ላይ አድርጌ በሙቀቱ ብቻ እንዲበስል አድርጌ ሰርቸዋለሁ። እንደምታዩት ሚትቦል አይደለም እዚህ ላይ እና ይህንን ይመስላል። እንግዲህ እናንተን እንደሚጠቅም ትልቁ ምኞቴ ነው። እዚህ መታችሁ ስላያችሁት በጣም አመሰግናለሁ። በርቱ።